በፊታቸው ተለወጠ። የትምርታችን ዋና ርስ ከዚሁ ከተነበበው ወንጌል ላይ በደብረ ታቦር ተራራ በፊታቸው ተለወጠ የሚለውን እንደ ዋና ርስ አድርገን ንባቡን እናያለን። በመጀመሪያ ንባቡን እናንብ። ከስድስት ቀንም በኋላ የማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ ቁጥር 8 ድረስ። ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። እግዚአብሔር ስሙ የተመሰገነ ይሁን። ይህንን ንባብ በሶስት ወገን ከፍለን ማየት እንችላለን። ከቁጥር 1 እስከ ቁጥር 2 ያለውን ለብቻው፣ ከቁጥር 3 እስከ ቁጥር 4 ያለውን ለብቻው፣ ከቁጥር 5 እስከ ቁጥር 8 ያለውን ለብቻው አድርገን ማየት እንችላለን ማለት ነው። እንዲህ ይላል መጀመሪያው ቁጥር፣ ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ወንጌላውያን ሶስቱም ረጅም ተራራ ተራራ በማለት ነው የገለጡት። ከጥንት ጀምሮ ግን በትውፊት በቤተ ክርስቲያን ታሪክ ይሄ ረጅም ተራራ ደብረ ታቦር ይባላል። ደብረ ታቦር በሐዲስ ኪዳን ተራራ በሚል እንጂ ደብረ ታቦር ተብሎ ተጽፎ አይገኝም። በብሉይ ኪዳን ግን በመጽሐፈ መሳፍንት ላይ ታቦር ተራራ ተብሏል። ደብረ ታቦር ማለት ደብር ማለት በግዕዝ ቋንቋ ተራራ ማለት ነው። ታቦር ስሙ ነው፣ የታቦር ተራራ። ይሄ እዚህ ያለው ትልቁ ተራራ ማን ነው? የኛ እዚህ የዋሽንግተን ሬይነር ነው አይደል? ሬይነር ተራራ እንደ ማለት ነው። ማውንት ሬይነር ነው አይደል? ልክ ደብረ ታቦር ማውንት ታቦር የታቦር ተራራ ማለት ነው። እና ወደ ረጅም ተራራ ይዟቸው ወጣ። ነገራችን ላይ ጌታ ብዙ ነገሮችን በተራራ ላይ ሲያደርግ እናየዋለን። ለምሳሌ የተራራው ስብከት መጀመሪያ ረጅም ስብከት ያደረገበት ረጅም ትምህርት ያስተማረበት ተራራ ተራራ ነበር። እንደገና ደግሞ በረከተ ኅብስትን አብልቶ ደቀ መዛሙርቱን ተሻገሩ ሲል እሱ ግን ወደ ተራራ ሊጸልይ ወጥቶ ነበር ይላል። እንደገና ግርማ መንግስቱን አሁን የገለጠው በዚህ በደብረ ታቦር ተራራ ነው። ወደ ሰማያት የሚያረገው በደብረ ዘይት ተራራ ነው።
እንደገና ደግሞ አሁንም ነገረ ምጻቱን ያስተማረው በዚሁ በደብረ ዘይት ነው። የጾመውም በቆሮንቶስ ተራራ ነው። እና በተራራ ብዙ ነገር አድርጓል። የተሰቀለው በቀራንዮ ተራራ በቆራንዮ ኮረብታ ላይ ነው። እና ስለዚህ ጌታችን ሶስቱን ደቀ መዛሙርት ይዞ ወደ ተራራ ወጣ ይላል። ማቴዎስና ማርቆስ ብለው ወደ ተራራ ይዟቸው ወጣ ነው የሚሉት። ሉቃስ ግን የተለየ አቀራረብ አለው። ወደ ተራራ የወጣበትን ምስጢር በልዩ ሁኔታ በሚገርም ሁኔታ ገልጾታል። ምንድን ነው የሚለው? ሊጸልይ ይዟቸው እነዚህን ሶስቱን ደቀ መዛሙርት ወደ ተራራ ወጣ ነው የሚለው። ለምሳሌ ማን ነው? ሉቃስ ምዕራፍ 9 ቁጥር 28 ላይ ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ ነው የሚለው። ምን ሊያደርግ ወደ ተራራ ወጣ? ደቀ መዛሙርቱን ይዞ ሊጸልይ። ቅዱስ ሉቃስ ወንጌላዊ ሉቃስ የጸሎትን ነገር ከሌሎቹ ወንጌላውያን ይልቅ የጌታችንን ጸሎት ተከታትሎ አንድ ባንድ የመዘገበ ወንጌላዊ ነው። ለምሳሌ በዮርዳኖስ ተጠምቆ ከውሃው ሲወጣ ሲጸልይም ሰማይ ተከፈተ ነው የሚለው። አሁንም እዚህ ክብሩን ሊገልጥ ወደ ተራራ በወጣ ጊዜ በዚያ ሊጸልይ ወደ ተራራ ወጣ፣ ሲጸልይም የፊቱ መልክ ተለወጠ ነው የሚለው። እና የሚገርም ነገር ነው ጸሎቱን እንዴት እንደሚከታተለው። ስለዚህ በዚያ በተራራው ሶስቱን ደቀ መዛሙርት ይዞ ወጣ። ምን ሊያደርግ? ሊጸልይ። እንግዲህ ጌታ በዚያ በተራራው እየጸለየ ነው። ጸሎት ምን እንደሚያደርግ፣ ምንም ኃይል እንዳለው፣ ምን አይነት ኃይል እንዳለው ደግሞ ከታሪኩ እንረዳለን ማለት ነው። ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። ከአስራ ሁለቱ መካከል እነዚህ ለምስክርነት የወጡ ናቸው። ባለሟልነትም አላቸው፣ የተለዩ ናቸው። መቼም ምክር ከተወሰኑ ሰዎች ጋር ነው መጀመሪያ አይደለም ምክር የሚጀመረው። ከዚያ በኋላ በተወሰኑ ሰዎች ከተቆረጠ በኋላ ወደ ሰፊው ሕዝብ ይወጣል ማለት ነው ምክር። እና ጌታችንም ይህንን ምስጢሩን ለእነዚህ ለሶስቱ አሳይቶ ከዚያ በኋላ በሶስቱ አማካይነት አይደለም ለአስራ ሁለቱ ለዓለም የሚበቃ ምስጢር ሊያሳያቸው ነው። እና ሲጸልይም ቅዱስ ሉቃስ እንዲያለው ምን ሆነ? የፊቱ መልክ ተለወጠ ይላል። ተለወጠ የሚለውን ደግሞ ሲገልጠው በሁለት መልኩ ገልጦታል። አንደኛ የፊቱ መልክ ተለወጠ፣ ምን መሰለ? እንደ ፀሐይ አበራ ይላል። ሁለተኛ ልብሱ ተለወጠ፣ ምን ሆነ? እንደ ብርሃን ነጭ ሆነ ይላል። የጌታችን ፊቱ ተለወጠ ማለት ተለወጠ የሚለው አሻሚ ነበር የሚሆነው፣ ግን ምን ብሎ ገለጠው? የፊቱ ብርሃን፣ የፊቱ መልክ እንደ ፀሐይ በራ፣ ልብሱም ደግሞ ነጭ ሆነ ይላል። የልብሱን ንጣት ቅዱስ ማርቆስ የሚገልጥበት ምሳሌ መግለጫ ስላጣ ምን አለ? አጣቢ በማጠቢያው በሳሙናው
بمدر لاي إن يفلقوني هال بليوليو كمي كال بليوليو ما تبي هذا بيات إن دزيا ليا ليانتا كم ما يشل بيت بلاي اجنة شوهنا بروجل توتال مارتم سلزي يفتو برهان اجك إن دز هاي مي أبران برا لسوم እጅግነ ጭ ነበር ቅዱስ ያሬድ ደግሞ በድጓው ዋልባ ሲሆኒ ኮነ ጻዳ ከመበረድ ልብሱም እንደበረዶ ነጭ ሆነ የበረዶውን ሰዓት አስተውሱ በደንብ ንጹህ በረዶ ንጹህ ስኖው ነው አይደል ይባለው ይሄ ብዝቱ የሚመስለው ምንድነው ይባለው ስኖው ነው አይደል በዚያ ወቅት ምድሩ እንዴት እንደሚበራ መብራት ባይኖርም በቃ ራሱ ብርሃን ይሆን ነበር ምድሪቱ ተበራለች እንዴት ነጭ እንደሚሆን እንዴት ብርሃን እንዲያለው እና እንደበረዶ ነጭ ሆነ ብሎ ደግሞ ቅዱስ ያሬድ በበኩሉ ገልጧል ወንጌላውያን ግን እንደ ብርሃን እንደ ፀሐይ እንደ መብረቅ ብለው ነው የገለጡት እና አንጸባረቀ እና በዚህ መልክ የፊቱ መልክ ተለወጠ ይላል ምን ሲያደርግ ነው የተለወጠው ምን ሲያደርግ ነበር ሲጸልይ ጸሎት እንዴት ፊትን እንደሚለውጥ ፊትን እንዴት እንደሚያበራ ከእግዚአብሔር ክብርን እንዴት እንደሚያሰጥ ከዚህ ከጌታችን ከጸሎቱ ኃይል መረዳት እንችላለን ተመልከቱት ከዮርዳኖስም ሲወጣ ሲጸልይ ነበር ያ የምስጢረ ስላሴ ነገር የተገለጠው አሁን በታቦር ተራራ ሲጸልይ ነበር የፊቱ መልክ የተለወጠው እንደ ብርሃን ልብሱ እስኪነጣ ድረስ እንደ ፀሐይ ፊቱ እስኪያሸበር ድረስ ክብሩ የተገለጠው ሲጸልይ ነበር ከጸሎቱ ኃይል የተነሳ ነበር ማለት ነው እና ይሄን እና ያለን በዚህ ብቻ አላበቃም ቀጥሎ ቁጥር 3 እና ቁጥር 4 ደግሞ እነሆ ሙሴና ኤልያስ ከርሱ ጋር ሲነጋገሩ ታዩአቸው ይላል ደቀ መዛሙርቱ ምስክሮች ናቸው የሚያደርገውን ያያሉ አብረው ወጥተዋል በዚያ ሁልጊዜ ሲጸልይ እንደሚያዩት አሁንም እየጸለየ እያዩት ነው ሲጸልይ የፊቱ መልክ ከፊታቸው ላይ እየተለወጠ ነው እንግዲያ ነገር አይደለም ከዚያው ከፊታቸው ላይ የሆነ ነገር ነው እያያችሁት የተደረገ ነገር ታማኝነት አለው አይደለም እየታየ የሆነ ነገር ታማኝነት አለው ሳያዩት ቢሆን ለመቀበል በጣም ይቸግራቸው ነበር ግን እያዩት ስለሆነ ኋላ ለቤተ ክርስቲያን ምስክሮች ስለሆነ አልቸገራቸውም እነዚህ ምስክሮች ቅዱስ ጴጥሮስ ቅዱስ ያዕቆብና ወንድሙ ዮሐንስ በዚያ ያያዩት የፊቱ መልክ ተለውጦ ልብሱም እንደ ብርሃን ነጭ ሆኖ ሳለ ሌላ ነገር ተከሰተ ከዚያው ከፊታቸው ላይ ሙሴና ኤልያስ መተው ከሱ ጋራ ሲነጋገሩ ታዩአቸው ይላል ከክርስቶስ በፊት ሙሴ ከአንድ ሺህ ዘመን በላይ ይቀድማል ኤልያስም እንደዚሁ ከሰባት መቶ ዘመን ያላነሰ ይቀድማል እና ሙሴ ከሞተ ከአንድ ሺህ ዘመን በላይ ሆኖታል ማለት ነው ኤልያስም ካረገ ከሰባት መቶ ዘመን በላይ ሆኖታል ማለት ነው ኤልያስም ካረገበት ቦታ መጥቶ ሙሴም ከተቀበረበት ተነስቶ በጌታችን በኢየሱስ በቀኝና በግራ ቆመው ከሱ ጋራ ይነጋገሩ ነበር ምንድን ነበር የሚነጋገሩት ምን እንደሚነጋገሩ ቅዱስ ሉቃስ ገፋ አድርጎ ጠቁሞናል እንዲህ ይላል እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከርሱ ጋር ይነጋገሩ ነበር
በክብርም ታይተው ይልና በኢየሩሳሌም ሊፈጽም ስላለው ስለመውጣቱ ይናገሩ ነበር በኢየሩሳሌም ሊፈጽም ስላለው ማን ነው በኢየሩሳሌም ሊፈጽም ያለው በኢየሩሳሌም የታ ሊፈጽም ያለው ነገር አለ አንድ ትልቅ ነገር ይፈጽማል ምንድነው እሱ ምን ይመስላችኋል በኢየሩሳሌም የሚፈጸው አንድ ትልቅ ነገር ለመድኃኒተ ዓለም በማእከለ ምድር በቀራንዮ ይሰቀላል ጌታችን ካልተሰቀለ በዚያሽ በኢየሩሳሌም በቀራንዮ ኮረብታ ላይ ካልሞተ ደሙ ካልፈሰሰ የዓለም ድህነት አይፈጸምም ነበር ስለዚህ የዓለም ድህነት እንዲፈጸም ይህንን ታላቅ ሥራ ይፈጽማልና ስለዚያ ነገር ነበር የሚናገሩት ምክንያቱም ነቢያት ናቸውና ስለዚህ ነገር አስቀድሞ ተናግረዋል እና ስለዚያ ነገር በኢየሩሳሌም ሊፈጽመው ስላለው ነገር ስለመውጣቱም ይናገሩ ነበር እየተናገሩ ታዩአቸው ይላል ታዩአቸው አሁን እየተነጋገሩ ቅዱስ ጴጥሮስ አሁንም አንድ ነገር አየ አቅዱስ ሉቃስ ወንጌል ላይ ስለመውጣቱ ይናገሩ ነበር ነገር ግን ጴጥሮስ ከእርሱ ጋር የነበሩት ነገር ግን ጴጥሮስና ከእርሱ ጋር የነበሩት ቆይ ቁጥር 33 ላይ ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለኛ መልካም ነው አለ ከእርሱ ሲለዩ አየ ከእርሱ ተለይተው ሊሄዱ ያም ወደ መጣበት ይሄኛውም ወደ መጣበት ሙሴም ወደ መጣበት ወደ መቃብሩ ኤልያስም ወደ አረገበት ወደ አገሩ ሊሄዱ እንደተነሱ ሲሰነባበቱ ቅዱስ ጴጥሮስ አየ ተረዳ አንድ ሰው አሁን ለምሳሌ ሲጫወት ቆይቶ ተነስቶ ሊሄድ እንዳለው እንረዳለን አይደለም የጨዋታው ተካፋይ ባይሆንም በአቅራቡ ካለን ሰውየው እየተሰነባበተ ከሆነ ሊሄድ ነው ማለት ነው ልክ ሊሄዱ ሲሉ ቅዱስ ጴጥሮስ መሄዳቸውን ስላወቀ እንዲህ ብሎ ተናገረ ጌታ ሆይ በዚህ መሆን ለኛ መልካም ነው ብትወድስ በዚህ 3 ዳስ አንዱን ለአንተ አንዱንም ለሙሴ አንዱንም ለኤልያስ እንስራ አለ ቅዱስ ጴጥሮስ ተደስቷል እሚናገረውንም አያውቅም እሚናገረው በመንፈስ ቅዱስ ነው ታስታውስ እንደሆነ ከኋላ ከዚህ ታሪክ ኋላ ለዚህ ታሪክ መነሻ የሆነው የቂሳርያ ታሪክ ነው ሰዎች የሰው ልጅ ማን ይሉታል በተባለ ጊዜ ብሎ ጌታ በጠየቃቸው ጊዜ ቅዱስ ጴጥሮስ ትክክለኛ መልስ መልሶ ነበር ምንድነው ሰዎች እንዲህ ይሉሃል እናንተ ሳማን ትሉኛላችሁ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በመለሰ ጊዜ ጌታ ምን ብሎት ነበር ይህን የተናገርከው አንተ አይደለህም በስጋው የበደማው ያይምሩ አስባህ አይደለም የተናገርከው ሰማያዊ አባቴ ገልጦልሃል እንጂ ይላል ልክ ያ ሰማያዊ አባቱ ገልጦለት የጌታችን የባህር አባቱ ሰማያዊ አባት እግዚአብሔር አብ ገልጦለት አንተ የሕያው እግዚአብሔር ልጅ ነህ ብሎ እንደተናገረ አሁንም እነ ኤልያስ እንግዶች ናቸው ምንም በታሪክ ቢያውቋቸው በዚያ ሰዓት ኤልያስ መሆኑን ሙሴ መሆኑን ያወቀው የገለጸለት መንፈስ ቅዱስ ነው ማለት ነው አሁንም ደግሞ አንዱን ለአንተ አንዱን ለሙሴ አንዱን ለኤልያስ 3 ቤት እንስራ 3 ዳስ እንስራ በዚህ መኖር ለኛ መልካም ነው ብሎ እንድናገር ያደረገው አሁንም መንፈስ ቅዱስ ነው ማለት ነው ብሎ ተናገረ ምን ብሎ ተናገረ ጌታ ሆይ በዚህ መኖር ለኛ ምንድነው አለ መልካም ነው ምን ማለት አሁን ባለንበት ደረጃ በአሁኑ ሰዓት በሚሰማን ስሜት ትዳር ባይኖር የከተማ ኑሮ ባይኖር የዚህ ዓለም ኑሮ ባይጎትተን በዚሁ ደረጃ መኖር መልካም ነው አይደለም እንዴት መልካም ነበር እንደዚሁ ቁጭ እንዳለ እየተማርነ ያለነ
እየቀደስን ያስቀደስን በዚሁ ዝም ብለን ብንኖር ሌላ ከዚህ ውጪ ያለ ሐሳብ ባይወጥተን እንዴት መልካም ነበር። ቅዱስ ጴጥሮስም እንደዚህ ያለ ስሜት ነው የተሰማው። ጌታ ሆይ በዚህ መንወር ለኛ መልካም ነው። ያንተን መልክ ያያየን ያንተን የልብስህን መንጸባረቅ ያያየን የፊትህን ብርሃነ ጻሃይ እንደ ብርሃነ ጻሃይ የሆነውን የፊትህን ያያየን የሙሴን ቃል እየሰማን የኤልያስን ግርማ ያያየን ያንተን ግርማ ያያየን መንወር በጣም መልካም ነው። ይህን ምስጢር ያያየን የዚህ ምስጢር ተካፋይ ሆኖ መንወር መልካም ነው። በዚህና ዲያስን ስራ ለምንድነው እነዚህ ሰዎች የሚሄዱት? ሙሴና ኤልያስ መሄድ የለባቸውም። ላንተ ምን ሰራለን? ለሙሴ ምን ሰራለን? ለኤልያስ ምን ሰራለን ብሎ ተናገረ ይላል። እንግዲህ ሶስተኛው ክፍል ይሄ ነበር። ይሄን የሚመስል ነበር ሁለተኛው ክፍል ማለት ነው። ሁለተኛው ክፍል ሶስተኛው ክፍል ደግሞ አሁን ቅዱስ ጴጥሮስ ይሄንን ጥያቄ ያቀረበ ያለ ሌላ ነገር ተፈጸመ። እሱ ምን የሚል ነው? ቁጥር 5 ጀምሮ እርሱም ገና ሲናገር እርሱም ገና ሲናገር ጴጥሮስ ገና ሲናገር ጌታ ሆይ በዚህ መንወር ለኛ መልካም ነው። ሶስት ዲያስ እንስራ አንድ ለአንተ አንድ ለሙሴ አንድ ለኤልያስ እያለ ገና ሲናገር ንግግሩን ሳይጨርስ ማለት ነው። ገና ሲናገር እነሆ ብሩህ ደመና ጋረዳቸው ይላል። ብሩህ ደመና ጋረዳቸው። ደቀ መዛሙርቱ ብሩህ ከሆነው ደመና ውስጥ ገቡና ተዋጡ፣ በደመናው ተዋጡ፣ በደመናው ተጥለቀለቁ ይላል። ይሄ ደመና የጌታችን የክብሩ ምሳሌ ነበር። በዚህ ደመና ወደ ሰማያት አርጓል። በዚህ ደመናም ዳግመኛ ተመልሶ ይመጣል። በዚህ ደመና እኛን ሕያዋንን ሙታንንም ሕያዋንንም ይነጥቃል እና በፊቱም ያቆመናል። እና ይሄ የእርገት የደብረ ታቦር ደመና የክብሩ ደመና ነው። እና በዚያ ፍጹም የክብር ደመና ነበር የተገለጠው የጌታችን። እነሆም ከደመናው ደሞ ሌላ አዲስ ነገር ተሰማ። ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምጽ መጣ አይላል። አሁንም ጌታችን በምን ላይ ነው ያለው? ይሄ ሁሉ ሲሆን ጌታ በጸሎት ላይ ነው ያለው። እየጸለየ ነው። በጸሎት ላይ ነው ያለው። ከጸሎቱ ኃይል የፊቱ መልክ ተለውጧል። የፊቱ መልክ እንደ ብርሃነ ፀሐይ ሆኗል። ልብሱ እንደ መብረቅ አንጸባርቋል። አሁንም እየጸለየ ያለ ሙሴና ኤልያስ መጥተው ስለ እርሱ ስለ መውጣቱ በኢየሩሳሌም ሊፈጽመው ስላለው ነገር እየተናገሩ ነው። አሁንም እየጸለየ ያለ ደቀ መዛሙርቱ በዚህ ዲያስ እንስራ በዚህ መንወር ለኛ መልካም ነው አሉ። አሁንም እየጸለየ ያለ ብሩህ ደመና መጥቶ ጋረዳቸው አጥለቀለቃቸው ይላል። አሁንም ጌታ እየጸለየ ያለ ከደመናው ምን የሚል ድምጽ መጣ? ይህ ልጄ ነው። ይሄ ማለት ምን ማለት ነው? የጸሎቱ መልስ ነው ማለት ነው። እግዚአብሔር ለጸሎታችሁ መልስ ይስጣችሁ። ጌታችን ሲጸልይ ለጸሎቱ መልስ ከደመናው ምን የሚል ድምጽ መጣ? ይሄ ልጄ ነው እሱን ስሙት። አልሰሙትም ነበር ካሁን ቀደም፣ ወይም ደግሞ ነገሩ አልተካተታላቸውም ነበር። ልክ በዮርዳኖስ ይሄ ልጄ ነው ብሎ የመሰከረው ያ ቃል አሁንም በደብረ ታቦር ሰማይ ላይ ከብሩህ ደመና ውስጥ ሆኖ ይሄ ልጄ ነው እሱን ስሙት ብሎ ተናገረ። እስቲ ቆይ ቅዱስ ሉቃስ እንዴት ነው ያለው? ቅዱስ ሉቃስ ይህንም ሲናገር ደመና
መጣና ጋረዳቸው ወደ ደመናውም ሲገቡ ሳሉ ፈሩ ከደመናውም የመረጡት ልጄ ይህ ነው እርሱን ስሙት የሚል ድምጽ መጣ አይላል እርሱን ስሙት የሚል ድምጽ መጣ ከኋላ ከቂሳሪያ ታሪክ ላይ ሰዎች በዚያ ወቅት ስለ ጌታ ከመሰራው ከታምራቱ ከትምርቱ ከትርፋቱ የተነሳ ልዩ ልዩ ነገር ይናገሩ ነበር ሌላው ቀርቶ ጥላቶቹ ሳይቀር እነ ሄሮድስ ስለ ጌታ ይናገሩ ነበር ጲላጦ ማነው ሄሮድስ እኔ የገደልኩት ዮሐንስ ከሙታን ተነስተዋል እሱ ነው ይሄን ሊያደርግ የሚችለው ብሎ እንደተናገረ ተጽፏል እስቲ ቆይ ማቴዎስ ምዕራፍ 14 እዚሁ ላይ ብናነበው በዚያም ዘመን ይላል ቁጥር 1 14 ቁጥር 1 በዚያም ዘመን የአራተኛው ክፍል ገዥ ሄሮድስ የኢየሱስን ዝና ሰማ ለሎሌዎቹም ይህ መጥምቁ ዮሐንስ ነው እርሱ ከሙታን ተነስተዋል ስለዚህም ኃይል በርሱ ይደረጋል አለ ይላል አያችሁ ዮሐንስን በግፍ አስገድሎታል በግፍ እንዳስገደለው ልቡ ስለሚያውቅ ህሊናው ስለሚከሰው ስለዚህ ኢየሱስን ማን አለ ኢየሱስን ኢየሱስ ነው ከማለት ይልቅ የለም ያ በግፍ ያስገደልኩት ያ ኃይለኛው ታምረኛው ዮሐንስ ከሙታን ተነስተዋል ብሏል ልክ ከዚህ ከጠላቱ ከሄሮድስ አነጋገር የምንረዳው በዚህ አንጻር ሌሎችም ስለ ኢየሱስ ልዩ ልዩ ሁኔታ ይናገሩ ነበር ሙሴ ተነስተዋል የሚሉ ነበሩ ኤልያስ መጥቷል የሚሉ ነበሩ ኤርሚያስ መጥቷል የሚሉ ነበሩ ዮሐንስ መጥምቅ ተነስተዋል የሚሉ ነበሩ እና ሰው ማን ይለኛል ብሎ ጠየቃቸው ልክ ይህንን ተናገሩ ደቀ መዛሙርቱ ኤልያስ የሚሉ አሉ ዮሐንስ መጥምቅ የሚሉ አሉ ሙሴ የሚሉ አሉ ወይም ከነቢያት አንዱ ከደጋጉ ነቢያት አንዱ ነው የሚሉ አሉ ብለው ተናግረው ነበር እናንተስ ማን ትሉኛላችሁ ብሎ ጠየቀ እና ሁሉም ዝም ሲሉ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ትክክለኛው መልስ ተናግሮ ነበር እና አሁን ሙሴና ኤልያስ በቀኝ በግራ ተገልጠው ለምንድነው ሙሴ የሚሉህ ለምንድነው ኤልያስ የሚሉህ የኤልያስ ጌታ ለምን አይሉህም የሙሴ ጌታ ለምን አይሉህም እያሉ ነበር ይናገሩ የነበሩት እና ስለዚህ እግዚአብሔር አብ ከደመናው ተገልጦ ለምንድነው ሙሴ የምትሉት ኤልያስ የምትሉት ይሄ የባህሪ ልጅ ነው የወለድኩት የመረጥኩት ለተዋህዶ ለመስዋዕትነት የመረጥኩት ይሄ አንድያ ልጅ ነው የባህሪ እሱን ስሙት እሱን ካልሰማችሁ መልስ አታገኙም እሱን ካልሰማችሁ መዳን አትችሉም መዳን በርሱ ነው እና እሱን ስሙት ብሎ ከደመናው ውስጥ ተናገረ ከደመናውም ኃይል የተነሳ ከተናጋሪውም ድምጽ የተነሳ ደቀ መዛሙርቱ ፈርተው እንደሞተ ሰው ሆኑ እጅግ በጣም ደንግጠው ይላል በግንባራቸው ወደቁ ፈሩ ከመጠን በላይ ፈሩ እና በዚህ ጊዜ እነሱ ፈርተው እንደሞተ ሰው ሲሆኑ ጌታ ኢየሱስ መጥቶ ዳሰሳቸው ፍርሃታቸውን አራቀላቸው የሞት ታናሽ ወንድም ከሆነው ከእንቅልፍ አነቃቸው ይላል የጌታ እጅ ይዳሳቸው ጌታችን ሲዳሳቸው ምናቸው ለቀቃቸው ፍርሃታቸው የተጫናቸው ነገር አዚማቸው ለቀቃቸው እናም ተነስተው ኢየሱስን አዩት ይላል ግን ተነስተው ሲያዩ ከኢየሱስ ብቻ ማንም የለም ነበር ሙሴም የለም ኤልያስም የለም ሄደው ነበር ማለት ነው ደመናውም ለጊዜው ተገልጦ የነበረው የሚናገረውን ከተናገረ በኋላ የሚያስረዳውን ካስረዳ በኋላ ተሰውሯል ማለት ነው እና እንግዲህ ታሪኩ ይህንን ይመስላል
هذي كدبرة تاور تاريخ من النمارة اللي ميمنان دبرة تاور يبيتا كريستيان مثالي دبرة تاور ييان دان داتشن هيوت مثالي نو بدبرة تاور ترارا من دنيا تقلتو ييتا تشن كبرني تقلتو ببيتا كريستيانم ييتا تشن كبرو زوتر يقلتال إنيان يدبرة تاور مثالي وشكون በየዕለቱ በኑሯችን በየጊዜው የጌታ ክብር ሊገለጥብን ይገባል በኑሯችን ሁሉ የጌታ ክብር ሊንጸባረቅብን ያስፈልጋል ለምን ደብረታወርኛ ምሳሌ ነውና ጌታ የመጣው ወደዚህ ምድር የመጣው ለደብረታወር ነው ወይስ ለማን ነው ለኛ ነው አይደለም ስለዚህ በደብረታወር የተንጸባረቀው ክብሩ ለማን ነው ለኛ ነው ማለት ነው ለኛ ነው እናም የጌታ ክብር ሊታይግብን ያስፈልጋል ባለትዳሮች በትዳራችሁ ሰራተኞች በስራችሁ አገልጋዮች በአገልጋዮቻችሁ በማናቸው መልክ በማናቸው ሁኔታ የጌታ ክብር ሊገለጥብን ያስፈልጋል ማለት ነው ጥቅሶች አሉ ከዚህ ጋር የሚሄዱና የኛን ክብር በደብረ ታቦር የተገለጠው የጌታ ክብር የኛ ክብር መሆኑን የሚያሳዩን በደብረ ታቦር የተገለጠው የጌታ ክብር የኛ ክብር የመጀመሪያ ጥቅስ ፊልጵስዩስ 3 20 እስከ 21 ላይ እንዲህ ይላል እኛስ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታን ኢየሱስ ክርስቶስን እንጠባበቃለን እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክብር ሥጋውን እንዲመስል የተዋረደውን ሥራችንን ይለውጣል አሰራር አለው አሰራሩ ምንድነው የተዋረደውን ሥጋችንን ክብር ሥጋውን ማስመስል ነው የሱ ክብር ሥጋ በደብረ ታቦር ከብሮ የታየው ያ በደብረ ታቦር ከብሮ የታየው ደግሞ ስለኛ በቀራንዮ በመስቀል ላይ የተሰቀለው ነው ለማን ብሎ ነው የተሰቀለው ለኛ ብከው ለኛ ብሎ ነው እናም ስለዚህ ጌታችን ይመጣል አሰራር አለው አሰራሩም የኛን ወራዳውን ስጋችንን የሱን ክብር ስጋ አስመስሎ መስራት ነው እናም ሰርቶናል ስለዚህ ሁሉ ጊዜ ክብሩን ያያየን ክብራችንን እንዳንጥል በክብራችን እንድንኖር ያስፈልጋል ማለት ነው ቀጥሎ ሁለተኛው ጥቅስ ደግሞ ቆላሲስ 3 ከአንድ እስከ 4 ላይ እንዲህ የሚል ተጽፏል እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ሞታችኋልና ህይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያ ጊዜ እናንተ ደግሞ ከርሱ ጋር በክብር ትገለጣላችሁ ይላል የጌታ ክብር በደብረ ታቦር ተገልጧል አይደለም የኛ ክብር በዚያ ተሰውሯል የሚገለጠው መቼ ነው የኛ ክብር ጌታ ዳግመኛ ሲመጣ ያ የተሰወረው ክብራችን ይገለጣል ያን ጊዜ ከክብሩ ጌታ ጋራ ክብራችሁ ትገለጣላችሁ ስለዚህ እስከዚያ ድረስ የጌታን ክብር በህይወታችሁ በስጋችሁ ሁሉ እየገለጣችሁ ኖሩ ማለት ነው ሌላው ደግሞ እንዲህ ይላል አንደኛ ቆሮንቶስ 15:49 ላይ አሁንም ስለ ክብራችን የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል የመሬታዊውን መልክ እንደለበስን የሰማያዊውን መልክ መሬታዊ ማን ነው ጥያቄ ማን ነው መሬታዊው ማን ነው መሬታዊው እንዴ ባንድ ድምጽ መልሱልኝ እንጂ መሬታዊው አዳም ነው ይሄው አሁን መከራ ምናየው የሱን የመሬታዊውን ያዳምን መልክ በመልበሳችን ምክንያት ነው ከአዳም ያልተወለደ ያለ ከሔዋን ያልተወለደ ያለ
እና የመሬታውን መልክ ለብሰናል እና በመሬታ የመሬታውን መልክ በመልበሳችን እስከ ሞት ድረስ ያለው ጉዞ እሱ ነው ግን ደግሞ የሰማያዊውን መልክ ለብሰናል የመሬታውን መልክ የለበስነው እያንዳንዳችን ከናታችን ማህፀን ስንወጣ ነው እዚያ በእናታችን ማህፀን ሰው ሆነን ተሰርተን ስንወጣ ይሄ የመሬታውን የአዳምን መልክ መልበሳችንን ያሳያል ማለት ነው የሰማያዊውን መልክ ምን ለብሰው ደግሞ መቼ ነው ባብ በወልድ በመንፈስ ቅዱስ ከተጠቀመቅንበት ጊዜ ጀምሮ የሰማያዊውን መልክ ለብሰናል ግን መጀመሪያ የመሬታዊውን መልክ ስለለበስን የመሬታዊው መልክ ሂደት መፈጸም አለበት እሱ ሲፈጸም ማን ይተካል የሰማያዊው መልክ ሂደት ይተካል ማለት ነው እና የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ቀጥሎ ደግሞ አሁንም አንደኛ ተሰሎንቄ 4:17 ላይ ከዚያም በኋላ እኛ ሕያዋን ሆነን የምንቀረው የጌታን በአየር ለመቀበል ከርሱ ጋር በደመና እንነጠቃለን ቅድም በደብረ ታቦር ላይ ያለነው ደመና ነው ያየነው ደመና በደመና እንነጠቃለን እንዲሁም ሁልጊዜ ከጌታ ጋር እንሆናለን ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል ይሄ ቅድም ያኛ የምንነጠቅበት ደመና የጌታ ክብር ነው የክብሩ ምሳሌ ደመና ነው አሁን የመጨረሻው ጥቅሳችን እንዲህ ይላል ማቴዎስ 13:43 ላይ በዚያ ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ብሎ የሚሰማ ጆሮ ያለው ይስማ ይላል በዚያን ጊዜ በአባታቸው መንግስት እንደማን ያበራሉ እንደ ፀሐይ ወይም በደብረ ታቦር ፊቱ እንደበራው እንደ ጌታችን መልክ ፊታችን ይበራል ማለት ነው እና በደብረ ታቦር ያየነው ክብር ያየነው ብርሃን ያየነው ግርማ የኛ ግርማ የኛ ብርሃን የኛ ክብር መሆኑን እንድናውቅ ለማሳሰብ ነው እንግዲህ በደብረ ታቦር የተገለጠው ክብር የኛ ነው ብያቸዋለሁ ጌታ የፊቱ መልክ ተለውጦ እንደታየኛም የምንለወጥበት ፍጹም ክብር ስጋውን የምንመስልበት ጊዜ እንዳለ ነግሬያቸዋለሁኝ እና ስለዚህ እስከዚያ ድረስ ደብረ ታቦር ሆነን መኖር እንደሚያስፈልግ እየነገርኳችሁኝ ነው አሁን አንድ የጥንት ቅኔ ልንገራችሁና ትምህርቴን አጠቃልላለሁኝ ቅኔው እንዲህ ይላል ስላሴ ከሙ ስላሴ የግዝ ቅኔ ነው ስላሴ ከሙ ስላሴ ይረሴኒ መካነ ድህረ ተዋሃድኩሰ ዘስላሴሁ ብርሃነ ዮርዳኖሰ ከሙ ዘየስመ ኩለንታየ ኮነ እየሐስስም ዮርዳኖስ ሰማያተ ከሙ ምእመነ ወይት መነ ወለ ታቦር እስመ ታቦራነ እብሏል ይሄ ደራሲ ራሱን በትክክል ከደብረ ታቦር የሚበልጥ የጌታ ክብር የሚገለጥበት ደብረ ታቦር መሆኑን ፍጹም ያመነ ደራሲ ነው ማለት ነው። እኔም አሁን የምጋብዛችሁ እኛ ክብሩ የሚገለጥብን ደብረ ታቦሮች እንድንሆን ነው። እና ምንድነው የሚለው ባጭ ይሄ ቅኔ የስላሴ የተገለጠበት ዮርዳኖስ ነው አይደለም? ዮርዳኖሳችሁንም አልፈልግም አለ። ለምን? እኔ በዮርዳኖስ የተገለጣችሁ ስላሴ የተገለጠብኝ እኔ ራሴ ዮርዳኖስኛለሁና ደብረታቦርም አልፈልገውም ደብረታቦርን እኔ የጌታ ክብር የሚገለጠብኝ ራሴ ደብረታቦር ሆኛለሁና ደብረታቦር መሆንንም አልመኝም ዮርዳኖስንም ማየት አልፈልግም እኔ ራሴ ስላሴ አብ ወልድ መንፈስ ቅዱስ የሚገለጡብኝ ዮርዳኖስ
የጌታ ክብር የሚገለጥብኝ ደብረታቦር ሆኛለሁኝ ይላል። ስለዚህ በኑሯችሁ ሁሉ የጌታን ክብር የምትገልጡ ከሆናችሁ ደብረታቦር ሳራፊ ጠፊ ነው። እቺ ምድር ስትጠፋ የሚጠፋ ተራራ ነው። እኔና እናንተ ግን የማንጠፋ ከጌታ ጋር የምንኖር ቀዋሚያን ይሆን ዘላለማውያን ሕያዋን ይሆን ተራሮች ነን ማለት ነው። ስለዚህ እናንተ ደራሲው እንዲያለ ራሳችንን እንደ ደብረታቦር የጌታ ክብር መገለጫ እንድናደርገው ያሳስባል። ሌላ ደግሞ አንድ የጥንት ሊቅ አንድ ቅኔ እንዲህ ብለው ነበር። እንዲያውም በታሪክ ሳታውቋቸው አትቀሩም፣ ጎጃም ውስጥ ወይዘሮ ገናነሽ የሚባሉ ናቸው ይባላል። ነጣቂቱ ባለቅኔው ሌላ ነው። እና ባለቅኔው በታወር ይህ ያመቀነጸ መለኮት ከፈረስ አለ ይላል። ባለቅኔው በታወር ይህ ያመቀነጸ መለኮት ከፈረስ በደብረ ታቦር ተራራ ላይ መለኮት ፈረስ በዘለለ ጊዜ በጎፋ ጊዜ ማለት እና የፊተኛውን ገና ወደፊት ተከታዩን ሳይናገር የክህሉ ስህወቶ ሙሴ ወኤልያስ ብላ ወይዘሮ ገናነሽ ነጠቀቻቸው ይላል። በዚህ ጊዜ ከማአነ ሰማይ ኩኪ ይስማይቺ ጳውሎስ እኔ እንደሰማሁሽ ጳውሎስ እንዳይሰማሽ አልዋት እየተባለ ይነገራል። እንግዲህ ታሪኩ ምን ያህል እርግጠኛ ቅኔው እርግጠኛ ቢሆንም ባለ ታሪኮቹ ወይዘሮ ገናነሽ እንደሆኑ በትክክል በእርግጠኝነት ባልናገርም ታሪኩ ግን እውነት ነው። እና ግን ብዙ ጊዜ ሲነገር የሰማሁት ነጣቂቱ ወይዘሮ ገናነሽ ባለቅኔው አባታቸው እንደሆኑ ነው የሚናገረው። ምን ማለት ነው? መለኮት ፈረስ በደብረ ታቦር ተራራ በጎፋ ጊዜ ሙሴና ኤልያስ ሊስውት ሊጎት መቼም ፈረስ እየተሳበ ነው አይደል የሚሄደው? ሊጎትቱት አልተቻላቸውም ማለት ክብርህን ጌትነትህን ሊመረምሩት መርምረው ሊደርሱበት አልተቻላቸውም ማለት ነው። በቅኔ አፈታት ከማነ ሰማይ ኩኪ ይስማዊች ጳውሎስ ማለት ጳውሎስ ሴት በአደባባይ እንዳታስተምር ብሎ ጽፏል። እና አንቺም ደግሞ በአደባባይ እንዲያርገሽ ቅኔ ነጥቀሻልና ጳውሎስ እንዳይሰማሽ ይከለክልሻል ማለት ነው። እንግዲህ የቅኔ አነጋገር ነው። ባለቅኔ ብትሆኑ በጣም ትስቁ ነበረ። ግን ያው የትርጉም ስለሆነ በጣም አስቸጋሪ ነው የሆነው። ቅኔው ግን እጅግ በጣም ይበል የሚያሰኝ በግዕዙ ላይ እዚያው ላይ ስትሰሙት በጣም ግሩምና ድንቅ የሆነ ቅኔ ነው። በታቦር ይሄ አመቀነጸ መለኮት ከፈረስ ይክህሉ ስህወቶ ሙሴ ወኤልያስ ከማነ ሰማይ ኩኪ ይስማይች ጳውሎስ እና በጣም የሚገርም ቅኔ ነው ማለት ነው። ስለዚህ መለኮቱ እንደ ፈረስ ወይም ደግሞ መለኮቱ ተመርምሮ የማይታወቀው መለኮቱ የሚገለጥብን ክብሩ ጌትነቱ የሚታወቅብን ልጆቹ እንዲያደርገን ፈቃዱ ይሁን። የፊቱ መልክ እንደተለወጠ ጌታ ሁልጊዜ በጸጋ ፊታችሁን ሕይወታችሁን ይለውጥላችሁ። የእግዚአብሔር ስሙ የተመሰገነ ይሁን።